በሱዳን በዋና ከተማዋ በካርቱም ና ምዕራብ ዳርፉር ክፍለ ግዛት ውስጥ በሴቶች ላይ ስለተፈጸሙት የመድፈር ና የተለያዩ ጾታዊ ጥቃቶች የወጡትን ሪፖርቶች ተከትሎ የሀገሪቱ የመብት ተሟጋቾች ውግዘት እያሰሙ ነው ድርጊቱን የፈጸሙት የፈጥኖ ደራሽ ያሉ ተዋጊዎች ናቸው ብለውም ይጠረጥራሉ የሱዳን የጾታ ተኮር ጥቃቶች ክፍል በጦር ሰራዊቱና በፈጥኖ ደራሽ ልዩ ኃይሉ መካከል ጦርነቱ ከሶስት ወራት በፊት ከተቀሰቀሰ ወዲህ ቢያንስ በዘጠና አዋቂ ሴቶችና ልጃገረዶች ላይ ጾታዊ ጥቃት መፈጸሙን መዝግበናል ብሏል ማህበረሰባችን ያገለናል በሚል ፍራቻ የደረሰባቸውን ጥቃት ያልተናገሩ በርካታ ሴቶች እንዳሉም ነው ያመለከቱት ድርጊቱ የተፈጸመባቸው ሰዎች አብዛኞቹ አይናገሩም ይህ የሚሆነው ደግሞ በአቅራቢያቸው በቂ ህክምና አገልግሎት ስለሌለና በሀፍረት ስለሚሸማቀቁም ነው ጥቃቱ የደረሰባቸው ሰዎች ዝም ሲሉ ደግሞ ወንጀሉ እንዲሸፈን ያደርጋል ተጎጆቹ የማይናገሩት እንዲሆንኩ ብዬ ራሴንም ቤተሰቤንም ለምን አጋልጣለው በሚል ስሜት ነው ብዙዎች የሱዳን የሴቶች ድርጅቶች ከብዙ የአድራጎቶቹ ሰለባዎች ተአማኒ መረጃ መሰብሰባቸውን ገልጸዋል ጥቃቱን ያደረሱባቸው የአርኤስኤፍ ማለትም የፈጥኖ ድራሽ ልዩ ኃይሉ ተዋጊዎች መሆናቸውን እንደገለጹላቸው አስታውቀዋል ሱሜያ ሙሳ በህጽሮት መጠሪያው ሲሃ ተብሎ የሚታወቀው የአፍሪካ ቀንድ ሴቶች ስትራተጂያዊ መርሃ ግብር የተባለ ተቋም የሰብአዊ መብት ተሟጋች ክፍል ባልደረባ ናቸው ምዕራብ ዳርፉር ውስጥ ጥቃት ከደረሰባቸው ሴቶች መካከል አንዲቱ የተናገሩትን ለቪኦኤ ያጋሩ ሲሆን ሴቶቹ አጣዳፊ የእርግዝና መከላከያም ሆነ የችይቪ ና የሌላ በፆታ ግንኙነት ተላላፊ በሽታ መከላከያ እንደማያገኙ ነው ያመለከቱት ተአንዷ ያናገር ኳት ሴት ከደረሰብኝ የመደፈር ጥቃት የሚብስ ነገር ከተፈጠርኩ ፈጽሞ ደርሶብኝ አያውቅም ብላኛለች ሴት ልጇ ፊት እንደተደፈረች ንው የገለጸችልን የ26 ዓመቷ ወጣት አሚራ ባለፈው ሳምንት ነው መኖሪያዋን ካርቱምን ለቃ ወደ ምስራቋ ፖርት ሱዳን የተሰደደችው ለሰብዊ መብት ከበሬታ ተሟጋቿ ሳልዋ አብድልማጅድ ማናቸውም ጾታዊ ጥቃት በሀገሪቱ ሕግ የሚያስቀጣ መሆኑን እንደሚከተለው ያስረዳሉራ አስገድዶ መድፈር በሱዳን የወንጀለኛ መቅጫ ሕግ አንቀጽ 149 መሠረት ወንጀል ነው መቶ ጅራፍ በመገረፍና ከአሥር ዓመት በማያንስስ ሥርዓት ያስቀጣል በስብና ላይ በተፈጸመ ወንጀል ዝርዝር ውስጥ የተካተተ ሲሆን በሞት ያስቀጣል የአርኤስኤፍ ተዋጊዎች ዋና አዛዥ አማካሪ የሆኑት ዩሴፍ ኢዛት በበኩላቸው ተዋጊዎቻችን በስፋት ያደረሱት ፆታዊ ጥቃት የለም በማለት ያስተባብላሉ ባለፈው ሳምንት አሙስ የተባበሩት መንግስታት ድርጅት ምዕራብ ዳርፉር ውስጥ ሴቶችና ህጻናትን ጨምሮ ቢያንስ 87 አስከሬኖች የተቀበሩባቸውን የጅምላ መቃብሮች ማግኘቱን ተከትሎ የአርስፍ ተዋጊዎች ሰላማዊ ሰዎችን በጅምላ እየጨፈጨፈ ነው ብሎ ወንጅሏል የመንግስታቱ ድርጅት የሰብአዊ መብት ኮሚሽነር ቮልከር ተርክ ድርጊቱን አውግዘው በአስቸኳይ በነፃ አካል ጥልቅ ምርመራ እንዲከፈትበትና ፈጻሚዎቹ በሕግ እንዲጠየቁ አሳስበዋል